macchina viene da now. Oh, Nandi! El monetegna macchina le mandat genas anslone, macchina viene da indone yasmeseleno. Oh, desi mini meslal. Desi la, abi mi masmesel macchina mandat tfellegalech? Alokum, kazi befit macchina osgabich alokum. Oh, net? Asmatenya slohon. ከቦታ ቦታ ለመንቀሳቀስ መኪና ያስፈልገኝም ራሴ ቦታ ላይ ፍፍ ብዬ መገኘት እችላለሁ አሁን ከባኛ አቢ ከፈለክሽ ኤልሞ አቢን መኪና መንዳት ለማመዳት ይችላል ኦ ደስ ይለኛል እሺ ኤልሞ አቢ ምን ማድረግ እንዳለበት ያሳያታል ከዛ አቢ ትሞክራለች የመጀመሪያውን አስፈላጊው ነገር የደንነት ቀበቶ ማድረግ ነው የደንነት ቀበቶ ምንድን ነው ከወንበርሽ ጋር እንዳትንቀሳቀሽ የሚረዳሽ ቀበቶ ነው የኤልሞ ደንነት ቀበቶ ያውና ግብት እሺ አሁን አደረኩት አየሽ ጥሎ መኪናውን አስነሳዋለሁ ለክ እንደዚህ ብሩም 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 ከዛ እንደዚህ መንዳት ሹም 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 አካባሻ የገባኝ ይመስለኛል በመጀመሪያ መኪናውን ማስነሳት ከዛ ብሩም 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 ኦይ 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 አቢ አቢ ዋናው ነገር ረሳሽው እኮ አስታውስ ከደነቀበት ግን የደነቀበት ያን ያላስፈልጋል አዎ መኪናው ስላለ ሰው በሙሉ የደነነት ቀበቶ ያስፈልጋል ጋቢና አላሉትም ኮሃል አላሉትም አዎ ሁሉም ሰው ማድረግ አለበት አዎ በጣም ገብቶኛል ኤልሞ ግብት ይሄው ቀበቶ አድርጋለሁ ከዛ መኪናውን ማስተሳሰር ቦም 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 ማታቢ አይሽ ለዚህ ነው አቢና ኤልሞ ወነተኛ መኪና መንዳት የማይችሉት የማስመሰለ መኪናችን ውስጥ የደንነት ቀበቶችን ማድረጋችን በጣም ጠቀመን ደስ ይላል አዎ እና ደስ የሚለው ነገር ደግሞ የማስመሰል መኪኖች አይበላሹም መቼም አሁን መንዳት መቀጠል ትፈልጋለሽ ቀበቶ ማድረግን እንዳትረሳ እሺ እናድርገው እሺ ግብት ግብት አደረግሽው እንዴ እሺ እሺ እንጀምር ወደ ላይ ወደ ታች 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 ወደ ታች አሁን ከኔ ጋር ለምን ዝግጁ ነህ ዳኪ? ኦ ሰላም በርት ዳኪና እኔ ዛሬ በመኪና የሚያማምሩ ቦታዎችን ለማየት ልንሄድ ነው አይደል እንዴ በርት? አውነተን አርኒ ዛሬ በጣም ደስ የሚሉ ቦታዎች እንሄዳለን። አዎ እናንተም አብራችሁ መምጣት ትችላላችሁ። አሁን ሁላችሁም የደንነት ቀበቶቻችሁን አርጉ። የኔን እንኳን በደንብ አድርጌያለሁ። እሺ በርት ዝግጁ ነን። እሺ ጥሩ አሁን መኪናውን ላስነሳው ነው። እሺ በርት እሺ ምንድነው? በርት ቆይ መኪናውን አቁሞ ምንድነው አርኒ ዳኪ ሽንት ቤት መሄድ ፈልጋለሁ ያለችኝ ነው። ቶሎ እንመለሳለን። ሽንት ቤት መሄድ አለብኝ ነው ያለው? መተናል በርት ጥልቅ ዝግጁ ነን። እሺ መኪናውን ላስነሳው ነው። ቆይ እሺ ዳኪ ሙቅ ያለ ውሃ ከፍትልሃለሁ። እሺ ሙቅ ውሃ ፈጣን አርኒ በደንብ ታጥቅ እንዳይዘን ጥረስን። እሺ መጣን ጥልቅ አሁን ጨርሰን አልበርት። እሺ ካልክ እንግዲህ በርት መኪናውን አቁሞ አርኒ አሁን መኪናውን አቁሞ። ዳኪ ሳሙና መጠቀም ረስቷል በርት። እጅን ስትታጠብ ሳሙና መጠቀም አለብህ። ተመልሼ እመጣለሁ። እሺ ዳክዬ ሞቅ ያለ ውሃና ብዙ ሳሙና ተመልከቴ። ይህን ሁሉ አረፋ አረፋ
እሺ ጨረስን። ጥልቅ እሺ በርት እሺ ጨርሻለሁ እንዴ? እሺ አርኒ ዳክዬ ሽንት ቤት ሄደ ክንፉን በሙቅ ውሃና በሳሙና በደንብ አድርጎ ታጠበ። እሺ አሁንስ የሚቀር ነገር አለ? ምንድነው? ቆይ ችግሩ ምንድነው አርኒ? ምንም የለም በርት። ዳኪ ምንም አይፈልግም በርት። ጥሩ። አሁን እኔ ነኝ ሽንት ቤት ብሄድ የምፈልገው በርት። ይቅርታ። ሁል ጊዜ ማታ አልጋ ላይ ይታዩኛል ምስሎች በሀሳቤ ላይ። ታኛል ጓደኛ ምን ነቃበል እንበራለን። ዋው አጋጣሚዎቻችን ቁም ነገርና መዝናናት እንገበያለን። አብረን ብዙ አጋጣሚዎችን እናያለን። የበርትና አርሚ አጋጣሚዎች። ዊበርት የመኪና መካኒክ መሆናችን ደሰል? አዎ ያንን መፍቻ አቀብለኝ አርሚ። እና ደግሞ ዝም ብሎ አይነት የመኪና መካኒክ አይደለንም፣ የሚዘፍን መኪና መካኒክ ነን። መኪናችሁ ከተበላሸባችሁ አታስቡ፣ እኛ አለን እና ስንጨርስ እንደ አዲስ ይሆናል። አርሚ ዘፈኑን ትተህ ወደ ስራ ግባ። ውይ ደንበኛ መጣ። ምን እናርግልሽ እህቴ? እና ፈየሎ መኪናችን የሆነ ችግር ገጥሞታል። ስማውማ አታስቢ፣ መኪናችሁ ከተበላሸባችሁ። አርኒ በቃ ይበቃል። እኔ ሞተሩን ሊያው፣ አንተ ደግሞ ጎማ ነፋስ እንዳልጎደለው እይ። እሺ በርት። እዚህ ውስጥ የሆነ ሰው የታኘ ከነገር ሲወረውር ነበር ማለት ነው። ዊ አንተ ረባሽ ፍየል። አርኒ ነፋስ እኮ አበዛበት። ይኸው አሁን ሁሉም ጎማ ተመጣጥ። በጣም አመሰግናለሁ። ሌላም ጊዜ ነው። ለእርሶስ ምን እናድርግ መቤት? አዲሱ መኪና የማንቀሳቀስ አቃተኝ። እባካችሁ እናንተ ልታስተካክሉልኝ ትችላላችሁ? መኪናውን መስራት ትችላላችሁ? መኪናችሁ ከተበላሸ አርኒ፣ ይህ ትንሽ ጊዜ ሊፈጅ ይችላል መቤት። እሺ ይሁን፣ እኔ የውበት ሳሎን ሂጅ ቆንጆ ሁኝ ይመጣለውኝ። እሺ ቻው በሉ እንግዲህ። ቻው ቻው። ከባድ ይመስላል። እስቲ ሌሎች መሳሪያዎች ላምጣ። አታስቢ ትንሿ መኪና፣ ሞተርሽ ችግር ካለበት ወዲያው እናስተካክለዋለን። እና ስንጨርስ ልክ እንደ አዲስ ትሆኛለሽ። በር ምን ባይገርም ለሰጎኗ መኪና ዘፈንኩኝ እና ደነሰ። አርኒ ይሄ የማይሆን ነገር ነው። ደንሷል በርት። ይኸው መኪናችሁ ከተበላሸባችሁ አታስቡ፣ እኛ አለን። እና ስንጨርስ እንደ አዲስ ይሆናል። እኔ አላምንም። የሚደንስ እና የሚነጥር መኪና ብዬ ነበር መስፈን ያስተካከለው በርት። በል እስቲ ለሙከራ እንደው። ቁልፉን ቶ ይሄ መኪና በሙዚቃ ነው የሚንቀሳቀሰው። የወንበር ቀበቶን ሰር በርት፣ አሁን አንደኛ ማርሽ ልናስገባ ነው። ምነው በርት ዝም አልክ? አርሚ የማውቀውን ዘፈን ሁሉ ረሳሁት መሰለኝ። ኧረ እባክህ በርት፣ አንተማ 12 ዘፈን ታውቃለህ። ዋው መሰንከ አቆምኩኝ መኪና ወይ በርም ዘፈን በርት። ቆይ ግን እንዴት ነው ይህን መኪና የምትቆጣጠረው? ቀላል ነው በርት። ከፍ ማለት ከፈለክ ጮክ ማለት አለብህ። መፍጠን ከፈለክ በፍጥነት መስፈን አለብህ። ቆሞችን እናጋጫቸው። ተረጋጋ በርት። አሁን ወደ ታች የሚያወርደን ማርሽ እንቀይረዋለን። ወይኔ በዛ ዋሻ ውስጥ ማን አልፍ። አታስብ በርት፣ ከዋሻው መጨረሻ ላይ ብርሃን ይታየኛል። ወይኔ ባቡር ነው። ከፍ እንድንል ጮክ እንበል በርት። በዚህ የሚበር መኪና መሽከርከሩ በቅቶኛል። ማረፍ እፈልጋለሁ አርኒ፣ አሁኑኑ ነው የምፈልገው። እሺ በርት፣ ፍጥነታችንን እንቀንሰው። ስላለቀ ደስ ብሎኛል። እሺ እናንተ መካኒኮች መኪናዬን ሰራችሁልኝ ይመስለኛል። ለመኪናሽ መስፈን ያለብሽ። ለመኪና መስፈን ሞክሪው። ዛሬ ጉሮሮዬን አሞኛል፣ መስፈን አልቻልኩም። የተሻለ ሀሳብ አለኝ። ለምን ሬዲዮኑን አከፍችው? ሌላ የተደሰተ ደንበኛ ታቃለቅ ጓደኛ ይበ የሚበር መኪና መካኒክ ስንሆን ሰዓቱን ሳናቆ በረረ።
ደህና ደር በርት። ደህና ደር እርኒ። ሰላም ሰላም ሰው መጣ ቴዲ። አዎ ሰላም አክስቴ። ሰላም ቢኩ። ሰርፕራይዝ ኤልሞኮ ኤልሞኮ ቢኩ ዛሬ እንደምትመጣ አላወቀም ነበር። በጭራሽ አላወቁ እማያ ለገረችኝም። እኔም ስላላወቅኩኝ እኮ ነው። ለዛ ነው ሰርፕራይዝ የሆነው። ሰርፕራይዝ ደስ የሚል ሰርፕራይዝ ነው ቢኩ። እናትሽ እኛ ጋር እንደመጣች ታውቃለች አይደል? አይደል እኔ ልጅ? እማዬ ማዕድ ቤት እየሰራች ነው። ስለዚህ ከኤልሞ ጋር ልጫወት መጣው። እዚሁ አካባቢያችሁ ስለምኖር ማለት ነው። ቢኮ እናትሽ እየደወለች እኮ ነው። ሄሎ? አዎ አዎ፣ ቢኮ እዚህ ናት። አዎ አሁን ነው የመጣችው። አታስቢ፣ እዚህ ናት። ኦ እሺ እሺ እሺ፣ አናግራታለሁ። ቻው። ምን አለችሽ አክስቴ? ሳትነግራት ወደዚህ ስለመጣሽ እናትሽ በጣም ፈርታ ነበር ፒኩ። የት እንደሄድሽ እንኳን አላወቀችም ነበር። እንደዛ ማድረግ አልነበረብሽም። ግን እማዬ፣ ፒኩ እኮ ከኤልሞ ጋር ለመጫወት ሁሌም ትመጣለች። አዎ ኤልሞ ግን ሁሌም እናቷ ናት የምታመጣት አይደል እንዴ? ኤልሞ እንደዛ ሲሆን ፒኩ የት እንዳለች ታውቃለች። ስለዚህ አታስብም። ግን እኮ የፒኩ ቤት ለኤልሞ በጣም ቅርብ ነው አይደል? መንገዱንም አውቀዋለሁ እኮ አክስቴ። አዎ ግን ለደህንነትሽ ሲባል አስቀድመሽ ለእናትሽ እና ለአባትሽ ወይም ደግሞ በአካባቢሽ ላለ ትልቅ ሰው ማሳወቅ አስፈላጊ ነው። እሺ ፒኩ፣ እንደዛ ካደረግሽ ቤተሰቦችሽ በጭራሽ አይጨነቁም። ለደህንነት ሲባል? ኤልሞ ፒኩ፣ እስቲ አስቢ የሆነ ነገር ቢያጋጥምሽ ኖሮስ? ቆይ ብቻሽን ሆነሽ ቢሆንስ ኖሮስ? አዎ ልክ ነሽ ኤልሞ። ኤልሞ መንገዱ ሊጠፋበት ይችላል። ግን እማዬ፣ ኤልሞ የት እንዳለ ካወቀች እሷ ልትረዳው ትችላለች። አዎ እሷ ልትረዳው ትችላለች። አዎ ኤልሞ፣ ኤልሞና ፒኩ መንገዱ ሊጠፋቸው ይችላል። ትክክል። ይኸው ለኔ ልጅ እርዳታ ሊያስፈልጋችሁ ይችላል። ልትጎዱ ትችላላችሁ። አዎ ልጎዳ እችላለሁ። ግን እማዬ የት እንዳለው ካወቀች በፍጥነት መታ ትረዳኛለች። እማዬ እኔ እንዳልጎዳ ታስባለች። ለዛ ነው እናትና አባቶቻችሁ የት እንዳላችሁ ማወቅ ያለባቸው። ትልቅ ሰው አጠገባችሁ ሊኖር ይገባል። ስለዚህ ሁሌም ቢሆን ቤተሰቦቻችሁ የት እንደምትሄዱ ማወቅ አለባቸው። አዎ ፒኩና ኤልሞ ሳትናገሩ ከወጣችሁ እማማና አባባ ሊደነግጡ ይችላሉ። ይሄ ደግሞ ለደህንነታችሁ ስለሚጨነቁ ብቻ ነው። እሺ ልክ እናቴ ስልክ ስትደውል ደንግጣ እንደነበረው ማለት ነው። አዎ ልክ እንደዛ። አክስቴ ኤልሞ፣ እዚህ ከመምጣቴ በፊት እናቴ ማሳወቅ ነበረብኝ። በፍጥነት ወደ ቤት ሄጄ እናቴን ይቅርታ መጠየቅ አለብኝ። አክስቴ ወደ ቤት ትወስጂኛለሽ እባክሽ? እሺ ወስድሻለሁ ፒኩ። ማዬ ማዬ፣ ኤልሞንም እነ ፒኩ ቤት ልትወስጂው ትችያለሽ እባክሽ? ዛሬ ኤልሞና ፒኩ እነ ፒኩ ቤት ነው የሚጫወቱት። እሺ እሺ ወስዳችኋለሁ።